የሚወስደን እንግዲህ ከዚህኛው በተጨማሪ እዚህ ላይ እንግዲህ ምስሉን ስትመለከቱ እርግጥ ሁሉም ሰው ሊረዳቸው የሚችሉ የሰሜን ኮሪያ ፕሬዚዳንት ኪም ጁንግ ኡን ናቸው። ኪም ጁንግ ኡን ከሰሞኑ አንድ ለየት ያለ ነገር ፈጽሟል። እንግዲህ እዚህ ላይ እንደምንመለከተው የሲኤንኤን ዘገባ የሚያመለክተው ምንድን ነው እንግዲህ ከሰሞኑ በተለይ ጂንፒንግ የቻይና ፕሬዚዳንት ከማኦ ዜዱንግ በኋላ ትልቁ የቻይና መሪ በመባል እንግዲህ ከሰሞኑ ክብር አግኝተዋል እና በዚህ አማካኝነት እንግዲህ ለሳቸው ምኞታቸውን ያላቸውን ክብር የእንኳን ደስ አለዎት መልእክት አስተላልፈዋል እና እንዴት ነው እኒህ ሰው መልእክት ያስተላለፉት? በተለይ ደግሞ ከቻይና ጋር ያላቸውን ንግድ ልውውጥ አሊያም ደግሞ ያላቸውን ግንኙነት በተባበሩት መንግስታት አማካኝነት እንዲሁም በአሜሪካ በተደጋጋሚ እንዲያቋርጡ እየተነገራቸው ቻይናም እንግዲህ የምታስገባውን የጨርቃጨርቅ ምርት ብሎም ደግሞ ወደ ሰሜን ኮሪያ የምትልከውን የጥጥ ምርት ሳይቀር እያስቀረች እንደሆነ ተናግራ ነበር። ግን ከሰሞኑ የኪም ጁንግ ኡን የመልካም ምኞት መግለጫ ፈጥኖ መድረሱ አየለም፣ እነዚህ ሀገራት ግንኙነታቸው አልተቋረጠም። ስለዚህ እውነትም እያንዳንዱ ነገር የቻይና እጅ አለበት አስብሏቸዋል። ለምን ካለን በተለይ ደግሞ 90% የሚሆኑ የኢኮኖሚ አጋር የሆነችው ቻይና ነች ለሰሜን ኮሪያ እና አሁን ላይ ግን ያ 90% እንግዲህ የለም። ምክንያቱም በተደጋጋሚ የሚሳይል ሙከራ ስታደርግ የተባበሩት መንግስታት ማዕቀብ ጥሎባታል። በማዕቀቡም ምክንያት እንግዲህ እሷ እጇን አስታለች ማለት ነው፣ ቻይና ማለት ነው። ስለዚህ እሳቸውም እንግዲህ መልእክቴን ላስተላለፍ የወደድኩት የኮሚኒስት ፓርቲ መሪ ለሆኑ ሺ ጂንፒንግ ወዳጅ ናቸው። ስለዚህ በዚህ አማካኝነት መልእክታችንን አስተላልፈላል፣ ሌላ ምንም አዲስ ነገር የለውም ሲሉ ተደምጠዋል እና ቀርቦ የእሳቸው መልእክት መድረሱ ግን በአይነ ቁራኛ እንዲታዩ ነው ያደረጋቸው ሁለቱንም ሀገራት ሳይቀር ማለት ነው። ስለዚህ የሰሜን ኮሪያ ጉዳይ ምንጊዜም በማህበራዊ ሚዲያ ዋላም ደግሞ በየድረ ገጾቹ አጀንዳ መሆኑ እንግዲህ ሳይውል ሳያድር የተፈታ ነው። ምክንያቱም የነዚህ ጉዳይ በተለይ ሚሳይል አሜሪካን እንመታለን ዋሊያም ጎረቤት ሀገሮችን ጃፓንን ድምጥማጣቸውን አጠፋቸዋለሁ እያለች በተደጋጋሚ ስትናገር ትሰማለች እና አሁን ላይ ከቻይና ጋር ያለኝን ህብረት ማንም ምንም ቢል አይፈታም ይመስላል እንግዲህ እሳቸው መልእክታቸውን ያስተላለፉት ማለት ነው። ለማንኛውም ወደ ቀጣዩ መረጃችን ስናልፍ ደግሞ ከቻይና አለፍ ብለን የምንሄደው እንግዲህ ኬንያ የሚል ቃላትን አብዝቻለሁ። እርግጥ የመጀመሪያው ርዕሰ ጉዳይ ኬንያ ስለነበረ ነው። በመጎራበቱም ረገድ እንግዲህ ቀረብም ስላለ ሊሆን ይችላል። ለማንኛውም እዚህ ላይ የምንመለከተው የሳውዲ አረቢያው ልዑል አንድ ውሳኔ ከሰሞኑ አሳልፏል። ውሳኔያቸው ምንድን ነው? እንግዲህ የሰለጠነች ሳውዲ አረቢያን ማየት ፈልጋለሁ። እችን ሳውዲ አረቢያ ደግሞ የሰለጠነች ሳውዲ አረቢያን የምፈልገው ህዝቡ ዘልማድ እንዲኖር ሳይሆን የሰለጠነ ህዝብ እንዲሆን ይፈልጋሉ። በዚህ አማካኝነት ደግሞ ለምንመሰረታት አዲስ ሳውዲ አረቢያ የተራማጅ አስተሳሰብ ያስፈልጋል። በዚህ አማካኝነት እንግዲህ እኒህ ልዑል በተለይ ደግሞ ካሁን በኋላ የሰለጠነች ሳውዲ አረቢያን ብቻ ሳይሆን የሰለጠነ ህዝብ ሊኖራት ይገባል በሚል ነው እንግዲህ የአረቡ ዓለም አብዛኛው በባህላዊ ድርጊቶች አሊያም በባህላዊ ነገሮች የተተበተበ ነው ማለት እንችላለን እና ከዚህ ነገር እንውጣ እያሉ ነው የሚገኙት። በነገራችን ላይ ከዚህ በተጨማሪ ደግሞ ይህ ነገር የቢቢሲ ዘገባ ይዞልን የመጣው ነገር በ500 ቢሊዮን የአሜሪካ ዶላር አዲስ ከተማ ልትመሰረት ነው እንግዲህ ሳውዲ አረቢያ። ለምን ትመሰረታለች ካለን ደግሞ እንግዲህ ምናልባት ከነ ጆርዳን ወደ ግብጽ አካባቢ የሚመሰረተው ይሄ ምስራቃዊ ከተማ የተባለው ከኒውዮርክ 2-3 እጥፍ አድርጌ ነው መሰረተው። እንግዲህ በጣም ሌክዥሪ የሚባሉ አሊያም ደግሞ የፊልም ኢንዱስትሪ ወይም የቴክኖሎጂ ኢንዱስትሪ መዋኛ መናኸሪያ ያደርጋታለሁ። ስለዚህ ይህችን ከተማ በ500 ቢሊዮን የአሜሪካ ዶላር እቆረቁራለሁ ስል ተሰምታለች። እና እንግዲህ ምክንያቱም እጅግ በጣም ሀብታም ከሚባሉት የአረብ ሀገራት ቀዳሚ የሆነት በዚህ አማካኝነት እንግዲህ አታደርገውም ማለት አይቻልም። እና እቅዶችን ሲሆን ደግሞ በቀጣይ የምንመለከተው ነው የሚሆነው ማለት ነው። ቀጣይ የሚወስደን ከሳውዲ አረቢያ ስንወጣ እንግዲህ እዚህ ላይ የምንመለከተው አንድ ምስል አለ። ወደ አውሮፓ በተለይ ደግሞ ኖርዌይ አካባቢ ነው የሚወስደን። ሲኤንኤን ዘገባ ነው በነገራችን ላይ። ከባህር ከመሬት ስር አንድ መናፈሻ አሊያም ደግሞ ከውሃ ስር አንድ መናፈሻ ተሰራ ነው የሚለን እና ምናልባት ከአሁን በፊት የምናውቃቸው መናፈሻዎች በየመንገድ ዳር አሊያም ህንፃ ላይ ነው። ግን ደግሞ እዚህ ምስል ላይ እንደምንመለከት ከውሃ ስር ነው አዲስ መዝናኛ ወይም ሬስቶራንት ተገነባ የሚለን እና አለማችን ወደየት እየሄደች እንደሆነ የሚያሳየን ነገር አለው ማለት ነው። በነገራችን ላይ ውስጡ ማንኛውንም ነገር ተስተናጋጅ የሚያስፈልገውን ጉዳይ ይዞ ለተስተናጋጆችን የሚጠብቅ አይነት መዝናኛ እንደሆነ ነው የተነገረለት እና አለማችን ምድር ላይ ብቻ ሳይሆን ከምድር በታች ብሎም ደግሞ በውሃ ስር መዝናኛ በመገንባት ላይ እያለች መሆኑን እንግዲህ ለማሳየት ነው የወደድ ነው። ምክንያቱም የዓለም አካሄድ በየጊዜው እየተቀያየረ ይሄዳል። ስለዚህ ፎክስ ኒውስ በዘገባው በቢዝነስ አምዱም እንዳወጣው ከሆነ ማለት ነው የተለያዩ የአሳ ዝርያዎችን ሳይቀር ውስጡ ናቸው የምትመለከቱት። በጣም የሚያዝናና በተዝናናውበት የምትሉት አይነት ነገር እየተገነባ እንደሆነ ነው እንግዲህ የሚያሳየን ማለት ነው።
አለማችን በተለይ እዚሁ ላይ እንግዲህ የራት የት ነው የምበላው፣ አሊያም ቁርስ የት ነው የምበላው፣ እንዴት ነው የማደርገው ብሎ ነገር ጭንቀት አይግባችሁ። በተለይ ደግሞ ኖርዌይ አካባቢ የተገነባው ነገር በጣም አማላይ ነው። ለዓለም የቱሪዝም ሴክተር ሳይቀር አዲስ ሆኖ መጥቷል ነው የሚለው እንግዲህ የፎክስ ኒውስ ዘገባ ማለት ነው። ከፎክስ ኒውስ ዘገባ ስንወጣ እዚህ ላይ የምናገኘው እንግዲህ የአማራ ብዙሃን መገናኛ ድርጅት የፌስቡክ ገጽ አማራ ማስ ሚዲያ ኤጀንሲ ነው። እዚህ ላይ የምንመለከተው ደግሞ በሰሞኑ በተካሄደው አምስተኛ ብሔራዊ የጥራት ሽልማት ድርጅት ለ45 ተቋማት ይህ ድርጅት በቤተ መንግስት እውቅና ሰጥቶ ነበርና ታላቁ ቤተ መንግስት አዲስ አበባ ላይ በዚህም አማካኝነት እንግዲህ የአማራ ብዙሃን መገናኛ ድርጅት እውቅና ከተሰጣቸው መስሪያ ቤቶች አሊያም ደግሞ ተቋማት ውስጥ አንዱ ነበር። ስለዚህ ይህ ድርጅት ደግሞ በየጊዜው ራሱን እያሻሻለ አሊያም በአዳዲስ ቴክኖሎጂዎች ራሱን ታጥቆ እንዲመጣ በማድረጉ ሂደት ማንኛውም ሰው ሚና ነበረው። በዚያ አማካኝነት ደግሞ እንግዲህ ለዚህ ለተበረከተለት እያንዳንዱ ምስጋና የሁሉም እጅ አለበት። ስለዚህ ተመልካቾች ደግሞ ታላቁን ነገር ትወስዳላችሁ የሚለውን መልእክት ለማስተላለፍ ነው። ለማንኛውም ቀጣዩ ጋር ስንሄድ እንግዲህ በተለይ ደግሞ ድረገጻችን www.mma.gov.ኢቲ ላይ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከህዝብ ተወካዮች ምክር ቤት ለቀረበላቸው ጥያቄ ምላሽ ሰጠዋል ይላልና ዝርዝር አድርጎ ነው የጻፈው። ግን ደግሞ ለምን እኛስ እስኪ ዛሬ ለምን አንመለከተውም በማለት ከወንዳጥር መኮንን ጋር ቀጣዩ ምዕራፍ ላይ ልንመለከተው ይዘነው እየመጣ ነው ርዕሰ ጉዳይ ነው። ስለዚህ ከወንዳጥር ጋር ጥሩን ጊዜ እንደሚኖረንና ልጠራጠርም። ወንድም እንኳን በሰላም መጣ። እንኳን ደህና ቆይ ሻረፍ ብሎ ወንድሜ። እንግዲህ እንዲህ በተለይ ደግሞ እዚህ ድረገጹ ላይ እንደተቀመጠው ማለት ነው ዛሬ የህዝብ ተወካዮች ምክር ቤት ላይ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተለያዩ ምላሾችን ሰጥቶ ነበር። እነዚህ ምላሾች ደግሞ አብዛኞቹ እንግዲህ የሁለቱ ምክር ቤቶች ስራ ሲጀምሩ ባሳለፍነው ወር ላይ ፕሬዚዳንት ዶክተር ሙላቱ ተሾመ ላቀረቧቸው ለእያንዳንዳቸው ነገር የምክር ቤት ጥያቄ አቅርቦ ነበር። ይህንን ጥያቄ እንግዲህ ጠቅላይ ሚኒስትሩ ዛሬ መልሰዋል። ና እያንዳንድ የሚነሳው እንግዲህ ምናልባት የመጀመሪያው የሚሆነው በነገር ላይ ከሰሞኑ በጣም በየብዙ ማህበራዊ ሚዲያዎች ሲነሳ የነበረው የድረገጾቹ የአቶ በረከት ስምኦን የመልቀቂያ መጠየቅና እንዲሁም ደግሞ የአባሩላ ገመዳ ነበር። ሲሰኛው እንመልክት ወንድ እንግዲህ ያው በርካታ ጥያቄዎች ለጠቅላይ ሚኒስትሩ ይቀርቡለት እንደነበረ መገመት አያዳግትም። የመጀመሪያው በተለይ በኢህአዴግ አስተዳደር ላይ ትልልቅ ስልጣን የነበራቸው እንደ አቶ በረከት ስምኦንና ለረዥም ጊዜ የቆዩ ከትግል ጀምሮ ከመጀመሪያ ከምስረታ ጀምሮ እስካሁን ድረስ ሲሰሩ የቆዩት አቶ በረከት ስምኦንን ጨምሮ በኦህዴድ እንዲሁም በቀድሞ ኢህዴን ሲሰሩ የነበሩት የተከበሩ አባዱላ ገመዳ የመልቀቂያ ጥያቄ አቅርበዋል። ይህ ጥያቄ እንደሚቀርብ ይጠበቅ ነበር። ሌላው ደግሞ ወደ ኋላ እንመለስበታለን። ኢትዮጵያ የገንዘብ ምንዛሪዋን ከዶላር አኳያ ዝቅ ያደረገችበት ጊዜ ነበር። እነዚህ እንደሚነሱ የሚጠበቁ ነበሩ። ሌሎች ደግሞ ከዚህ በተጨማሪ የኦሮሚያና ሶማሌ ላይ ያለው የግጭት ሁኔታ እንደሚነሱ የሚጠበቁ ነበሩ። ለማንኛውም መጀመሪያም ላይ የቀረበ ጥያቄ ስለሆነ በህዝብ ተወካዮች ምክር ቤት ጉዳይ ባለስልጣናት የመልቀቅ ጉዳይ በኢህአዴግ አስተዳደር ወይም አሁን ባለው የኢትዮጵያ መንግስት አስተዳደር ላይ ሊፈጥር የሚችለው ችግር ምንድን ነው የሚል ጥያቄ ቀርቦላቸዋል የተከበሩ አቶ ኃይለማርያም ደሳለኝ። እና አቶ ኃይለማርያም የሰጡት ምላሽ ምንድን ነው? አቶ በረከት ስምኦን ተደጋጋሚ ከዚህ በፊት ጥያቄዎችን አቅርበው ነበር። ለመጀመሪያ ጊዜ አይደለም ጥያቄያቸውን ያቀረቡት፣ ተደጋጋሚ ጊዜ አቅርበዋል። ከዚህ ፓርቲው በተደጋጋሚ ጥያቄያቸውን ሲያቀርቡ በተደጋጋሚ ያደረገው ምንድን ነው? ከእሳቸው ጋር ስራዎችን በጋራ ለመስራትና ተስማምተው እንዲቀጥሉ ያደረገበት መንገድ ነበረ። የአሁኑ ጠንከር ብሎ እንደቀረበ የሚያሳይ ነገር አለውና በተለየ ሁኔታ ነው ያቀረቡትና ጠቅላይ ሚኒስትሩ ከዚህ በፊት ሲወሩ የነበሩት ነገሮች በተለይ አቶ በረከት ላይ ሲወሩ የነበሩት መልስ ተሰጥቷቸዋል አልተሰጣቸውም የሚለው ነገር አወዛጋቢ ነበር። ዛሬ ህዝብ ተወካዮች ምክር ቤት ላይ አረጋግጠውላቸዋል እና ይህ በዲሞክራሲያዊ ሀገር ላይ የሚገባ በመሆኑ ቃል በቃል የሳቸውን ሀሳብ ነው የምደግመው፣ በዲሞክራሲያዊ ሀገር ላይ የሚገባ በመሆኑ ተቀባይነት አግኝተዋል የሚል ሀሳብ ሰጥቷል። ስለዚህ አቶ በረከት ከመንግስት ስልጣናቸው በገዛ ፈቃዳቸው መልቀቃቸውን ጠቅላይ ሚኒስትሩ አረጋግጠዋል ማለት ነው። ሁለተኛው የአቶ አባዱላ ገመዳ ወይም የአፈ ጉባኤ አባዱላ ገመዳ የስልጣን መልቀቂያ ጥያቄ ነበረ። አቶ አባዱላ ገመዳ አሁን ኦህዴድ ይሁን እንጂ የኢህዴን የሚባለው ድርጅት በትግል ላይ ከነበረበት ጊዜ ጀምሮ ነው
ወደዚህ ትግል የመጡትና ከዛ በኋላ በበርካታ መንግስት ስልጣኖች ላይ ክልላዊ የሚሆን ሀገራዊ ስልጣኖችን ይዘው ሰርተዋል። በርካታ ስራዎችን አከናውነዋል። አሁን እኚህ ሰው ጥያቄ አቀርበዋል። ከመንግስት ስልጣናቸው ለመልቀቅ የራሳቸውን ምክንያት አቀርበዋል። ይሁን እንጂ ከአቶ በረከት የሚለየው ጠቅላይ ሚኒስትሩ እንደተናገሩት የአቶ አባዱላ ጥያቄ ለመጀመሪያ ጊዜ ነው የቀረበው። ስለዚህ ደጋግሞ ድርጅቱ የሚመለከተው ይሆናል። አሁንም ከአቶ አባዱላ ጋር ለመስራት ድርጅቱ እንደሚፈልግ አረጋግጧል። ነገር ግን የሚቀጥሉበትን መንገድ እየፈለግ ነው የምንገኘው። አዎ፣ ነገር ግን አሁን በዚህ አይነት መንገድ አቶ አባዱላ በዚህ ጥያቄያቸው የሚጸኑ ከሆነ ጥያቄውን የማስተናገድ ሁኔታ ወይም የመቀበሉ ሁኔታ አይቀሬ መሆኑንም ጠቅላይ ሚኒስትር ኃይለማርያም ደሳለኝ አረጋግጠዋል። በነገራችን ላይ እንዲህ አይነት ነገሮች ኢትዮጵያ ውስጥ የተለመዱ አይደሉም። እንዲሁም ባህል እንዲሆኑ እሳቸውም ሀሳብ ሰጥተዋል። የተለመዱም አይደሉም። በአብዛኛው በማህበራዊ ሚዲያዎችን እንደዚሁም በኤሌክትሮኒክ ሚዲያዎች፣ ቴሌቪዥኖችን፣ ሬዲዮችን ጨምሮ ጋዜጦችን በብዛት ያጨናነቁ ዜናዎች ነበሩ። እነዚህ የአቶ አባዱላና የአቶ በረከት ስምኦን በተለይ ደግሞ ትልቅ ስራ ነው የሰሩ ናቸው። በስፋት በስልጣን ላይ የቆዩን በመሆናቸው ማለት ነው። ኢትዮጵያ ውስጥ ያልተለመደም መሆኑ ስለዚህ ይህንን ነገር ጠቅላይ ሚኒስትሩ ይለመድ ይገባዋል የሚል ሀሳብ ነው የሰጡት። እና ምናልባት እንግዲህ ካሁን በፊት ስላላየን አሊያም እንዲህ አይነት ነገር በምዕራባውያን ዓለም በጣም የተለመደ ነው። እንዲያውም አንድ ስራ ሰርቶ ካልተሳካለት አየለም ከዛሬ ጀምሮ ከዚህ ጉዳይ ወጥቼበታለሁ ይላል። ስለዚህ በተመሳሳይ መልኩ ዲሞክራሲያዊ መንገድ የሚከተል ሀገር በተመሳሳይ መልኩ ይህን ይከተላል። ስለዚህ እኛም ሀገር የሆነው በተመሳሳይ ነው እሳቸው በምላሳቸው የተለየው ነገር በተለይ የኒህን ሰዎች ስልጣን መልቀቂያ ተከትሎ ብዙ ነገሮች ይነገራሉ። ማህበራዊ ሚዲያው ላይ፣ ቴሌቪዥን፣ ሬዲዮ ላይ የሚነገራሉ እና በተለይ አቶ በረከት ሚዲያ ላይ ቀርበው ምክንያታቸውን አልተናገሩም እና በርካታ ጥያቄዎች አሁንም ይነሳሉ። እንግዲህ ይህን ነገር እንጠብቃለን። በምን ምክንያት ነው የሚለቁት የሚለውን ጠቅላይ ሚኒስትሩም ሰፋ ያለ ማብራሪያ አልሰጡበትም እዚህ ላይ። ስለዚህ ወደፊት የሚሆነውን እንግዲህ ለተመልካቾች የምናደርስ ይሆናል። ወደ ቀጣዩ አጀንዳችን፣ ቀጣዩ ምንድነው ወንዴ? በተለይ ደግሞ የምንዛሬ ጉዳይ ከሰሞኑ እንግዲህ በ15 በመቶ ዲቫሉሽን የሚሉት እንግዲህ በኢኮኖሚስቶቹ አድጓል፣ ኢትዮጵያ የዶላር የመግዛት አቅሙ ማለት ነው። ስለዚህ ይህ እንዴት ሊሆን ቻለ ተብሎ ተጠይቀው ነበር እና የሚያመጣውን አዎንታዊና አሉታዊ ተጽዕኖ ምን ይመስላል የሚለው የለም። ለበርካታ ጊዜያት እንዲያውም ላለፉት 5 ዓመታት ለስድስት ጊዜ ያህል ሲደረግ የነበረ ጉዳይ ነው። ስለዚህ ኢኮኖሚውን ይጎዳል አይጎዳም የሚለው ተጠንቶ ነው የተከናወነው። በተለይ ደግሞ ከሀገር ውስጥ ያሉ ምርቶች ወደ ውጭ እንዲሄዱ ለማድረግ በሚደረገው ጥረት ጉልበት እንዲሆን ከማሰብ የመጣ እንጂ ለኪሳራ ይዳረጋል ተብሎ አይደለም። ስለዚህ የውጭና የውጭን የውስጥና የውጭን ገበያ ለማመጣጠን ሲባል እንደተሰራ ነው እሳቸው የተናገሩትና በነገራችን ላይ ይሄ ነገር በተደጋጋሚ ጊዜ ከዓለም ባንክና ከዓለም የገንዘብ ድርጅት IMF ኢትዮጵያ ከዶላር ጋር ሲነጻጸር የብርን የመግዛት አቅም አሁን 15 በመቶ ነው የቀነሰው፣ ግን እንድትቀንስ ተደጋጋሚ ጊዜ ጥያቄዎች ቀርበውላት ነበር። መንግስት ይህንን በተደጋጋሚ ጊዜ አልፎት ነበር። እንዲህ አይነት ጉዳዮች የሚነሱት በነገራችን ላይ በሚስጥር ነው። ምክንያቱም የገንዘብ ስወራ፣ የዶላር ስወራ፣ በተለይ ደግሞ የኢትዮጵያ ኢኮኖሚ አሁን በተለይ ህገወጥ የውጭ ምንዛሬን የመደበቅ ሁኔታ ወይም ብላክ ማርኬት የምንለው ወይም ጥቁር ገበያ የምንለው ነገር ገና ወደ ቁጥጥር ውስጥ ያልገባ በመሆኑ በሚስጥር የተደረጉ ናቸው እና ይህንን ነገር በመጣ ጊዜ ወይም መንግስት ይፋ ባደረገ ጊዜ የተነሱ ነገሮች ነበሩ። የዋጋ ንረት ሊነሳ ይችላል፣ ኢኮኖሚውን እንዴት ነው መቆጣጠር የሚችለው መንግስት፣ የዶላር ዋጋ በጣም ከፍ ካለ በተለይ ደግሞ የውጭ ንግድና የኤክስፖርት ንግድና የኢምፖርት ንግድ ባላንስ ባልተመጣጠነበት ሀገር ትልቅ ችግር ሊፈጥር ይችላል። በተለይ ደግሞ ኢትዮጵያ የነዳጅ ጥገኛ ሀገር ነች። ከሌሎች ሀገሮች ነዳጅን በማስገባት የምትሰራ ሀገር ነች እና አይደለም የገንዘብ ከዶላር ጋር የምንዛሬ ዋጋ ቅናሽ ተደርጎ ቀርቶ የነዳጅ ዋጋ ከፍና ዝቅ በሚልበት ሁኔታ እንኳን የንግድ የሀገር ውስጥ የንግድ ሁኔታ የራሱን የሆነ ከፍ ዝቅ የሚልበት ጊዜ አለው እና ያንንም ሊያንቀሳቅስ የሚችል ኢኮኖሚያዊ ጉልበት ሊያገኝ ይችላል። ስለዚህ የነዳጅ ዋጋንም በምን መንገድ ነው ልንቆጣጠር፣ ከነዳጅ ጋር ያለውን ሁኔታም እንዴት ነው ልናደርግ የምንችለው የሚለውን በኢኮኖሚ አገላለጽ የነዳጅ ዋጋን መንግስት ድጋፍ እያደረገ ድጎማ እያደረገ ወይም ገቨርንመንት ሰብሲዲ የሚሉት ማለት ነው ፈረንጆች፣ የነዳጅ ዋጋ
ዶላር የዶላር ዋጋ ከፍ ሲል በዶላር ስለሚገዛ የነዳጅ ዋጋ ማብሮ መጨመሩ አይቀርም። ያ መንግስት ካልደጎመ አሁን ባለው መንገድ ለማስቀጠል መንግስት ድጎማ እንደሚያድርግ ፍንጭ የሰጡበትን ንግግርም በፓርላማ ወይም በተወካዮች ምክር ቤት ገልጿል። እዚሁ ላይ በተለይ ደግሞ ጭማሪው ዝቅተኛ ማህበረሰብን ይጎዳል አይጎዳም፣ ተጠቃሚ ያደርጋል ወይስ እንዴት ነው የሚለውም እሳቸው ሲያስቀምጡ አይደለም ሁሉንም የህብረተሰብ ክፍል በተለይ ደግሞ ታች ያለውን የህብረተሰብ ክፍል እንዲጠቅም ተደርጎ ነው የተጠንቶ የተቀየረው የሚል ነገር አብራርቷል። በነገር ላይ የመፍትሄ ሀሳብ ብለው ደግሞ በርከት ያሉ ነገሮችን ዝርዝረዋል። አንደኛው እዚህ ጋር በተለይ የመሰረታዊ ፍጆታ እቃዎችን አሁን ማቅረብ ከሚቻልበት መንገድ በሰለጠነ መንገድ ወይንም በፍጥነት ማድረስ መቻል፣ ስኳር፣ ዘይት፣ እነዚህ መሰረታዊ የምንላቸው ወይንም በመንግስት ተመን የሚሄዱ እቃዎች አሉ፣ ነዳጅን ይጨምራል። ስለዚህ ነዳጅ ላይ ሰብሲዲ ወይንም ድጋፍ መንግስት ድጋፍ ያደርጋል ወይም ድጎማ ያደርጋል የሚል ፍንጭ ሰጥቷል። ከዚህ በተጨማሪ ደግሞ የስኳርና የዘይት እንደዚሁም ሌሎች መሰረታዊ ሸቀጦችን አሁን ከሚሰራበት በሰለጠነ ወይንም በፈጠነ መንገድ ማድረስ እንደሚገባ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጠቁመው ነው ያለፉት። አዎ፣ ከዛ በተጨማሪ ምንድነው እንግዲህ እሳቸው በተለይ በጋዜጦች ላይ የሚናፈስ የኤሌክትሪክና ውሃ አቅርቦት ላይ ጭማሪ ይደረጋል ዶላሩ ከጨመረ የሚል ነገር ተነስቶ ነበረና፣ አይደለም ይሄ ሊሆን አይችልም፣ ስለዚህ ከእውነት የራቀ በመሆኑ ከጭማሪው ጋር ምንም አይነት ግንኙነት አይኖረውም አይጨምርም። በነገራችን ላይ ግንኙነቱን ስንመለከተው የዶላር ዋጋ ከፍ ማለት ሙሉ በሙሉ የሀገር ውስጥ ኃይሏን ውሃና መብራት በሀገር ውስጥ በምታገኝ ሀገር ላይ ወይም ውሃ ከውጭ ሀገር በማታስገባ ወይም ኤሌክትሪክን ከውጭ ሀገር በማታስገባ፣ ከዚህ በተጨማሪ ግን ወደ ውጭ ሀገር በምትልክ በተለይ የኤሌክትሪክ ኃይልን ለጎረቤት ሀገራት እንደምትልክ የሚታወቅ ነውና ይህ ነገር የኤሌክትሪክ ዋጋን ያስወድዳል ወይም የውሃ ዋጋን ያስወድዳል ብሎ መገመት አስቸጋሪ ሊሆን ይችላል። ጠቅላይ ሚኒስትሩ ግን ለዚህ ማረጋገጫ ሰጥቷል። ይህም እንኳን ቢሆን እነዚህ እንኳን በጋዜጦችና በተለያዩ ማህበራዊ ሚዲያዎች ቢወሩም ከእውነታ የራቁ ናቸው። ይህን ነገር ሊያስከትል የሚችል ነገር አይደለም። ሌላው የምንዛሬ ስራው የተሰራው ወቅት ጠብቆ ነው። ከዛ በተጨማሪ እንግዲህ አሁን ያለንበትን ጊዜ ስንመርጥ ደግሞ ዋናው ምክንያት ያሉት እሳቸው ከመቼውም ጊዜ በላይ ሰፊ ምርት የምናገኝበት በመሆኑ፣ ሰፊ ምርት ከተገኘ ማለት ወደ ውጭ የምናቀርበው የገበያ ምርት የተረፈረፋል ነው። ስለዚህ ያው ሸማች ደግሞ እንደምታውቀው መቼም ከረከሶ ነው የሚገዛው እና ለምሳሌ እነ ቡናን ብትወስድ አሊያም ደግሞ የቆዳ ሌጦ እንደይ ነገሮችን ወደ ውጭ ስትልክ እንግዲህ ምናልባት ሊገዛ የሚችለው ምርቱን በስፋት ካቀረበና ዋጋውን ረከስ ካደረገ ነው የዶላር ገዥ የሚገዛው እና በዛ አማካኝነት እንግዲህ የዚህ አመት ምርት ሲታሰብ በጣም የተረፈረፈ ሊሆን እንደሚችል በግብርናውም በየትኛውም ዘርፍ ጥሩ አማራጭ አይነት ያለበት አመት ብሎ ነው ያሰቡ። ስለዚህ ከዚህ አንጻር ወቅቱን የጠበቀ ነው ሲባል ከዚህ ነው የሚል ማሰብ አንስተዋል። አሁን ያነሳቸው ጉዳዮች ከኤክስፖርት ንግድ ወይም ከውጭ ንግድ አንጻር የተነሱ ናቸው። ትክክል ነው። በተለይ የውጭ ንግዱ ላይ በርካታ የሀገር ውስጥ ህብረተሰብን የስራ መስክ ከፍተው የሚገኙ ቡናን አንስተሃል። ሌሎችንም ጉዳዮች ማንሳት እንችላለን። የኢንዱስትሪ ምርቶችን ማንሳት እንችላለን። ምንም እንኳን ከሀገር ውስጥ ወደ ውጭ የሚወጡት ወይም ለውጭ ገበያ የሚቀርቡት የሀገር ውስጥ ምርቶች በሚፈለገው ኢኮኖሚው በሚፈልገው ደረጃ ወይም ከውጭ ወደ ውስጥ የሚገቡትን እቃዎች መተካት በሚችል ደረጃ ገና ያልደረሱ ቢሆንም ይሄ ነገር ያው የውጭ ኢንቨስትመንትን ሊያበረታታ የሚችል ነው ተብሎ መወሰድ ይችላል። በዚህ ላይ ዋነኛው ኤፍዲአይ ወይም ፎሬን ዳይሬክት ኢንቨስትመንት ይሉታል፣ የውጭ ኢንቨስተሮች ወደ ሀገር ውስጥ የመሳብ ምጣኔ ልንለው እንችላለን። ስለዚህ አሁን ቀደም ሲል ያነሳው ነገር አለ። የዶላር ዋጋ ከብር ዋጋ አንጻር ሲታይ ዝቅ ባለበት ሁኔታ፣ ለምሳሌ ሁለት ሀገራትን እንውሰድ፣ በተመሳሳይ ዋጋ አድርገን ኬንያና ኢትዮጵያን መውሰድ እንችላለን። ሁለቱም ዶላርን በአስር ብር ቢመነዝሩ ምናልባት ሊወሰን የሚችለው የውጭ ሀገራት ወደ ሀገራቱ የመግባት ሁኔታቸው ሊወሰን የሚችለው ሀገራቱ ለኢንቨስተሮች ወይም ለአልሚዎቹ በሚሰጡት ድጋፍ ሊሆን ይችላል። ነገር ግን ኢትዮጵያ በአምስት ብር ብትመነዝር ዶላርን፣ ኬንያ ደግሞ በ15 ብር ብትመነዝር የውጭ ሀገራት ኢንቨስተሮች ፍላጎት ወደ ኬንያ ነው የሚያዘነብለው። ምክንያቱም አንድ ዶላርን ይዘው 15 ብር መመንዘር የሚችሉበት ቦታ ነው ሊሄዱ የሚፈልጉት እንጂ አንድ ዶላርን ይዘው በአምስት ብር ሊቀጥሉ የሚችልበት ቦታ ላይ አይመርጡም። ስለዚህ የፎሬን ዳይሬክት ኢንቨስትመንት ወይም የውጭ ባለሀብቶቹን ወደ ሀገር ውስጥ የመሳብ ሁኔታ ያሳድገዋል። ይህም ደግሞ የውጭ ሀገራት አልሚዎች ወደ ኢትዮጵያ ከመጡ በተለይ በትልቁ ኢትዮጵያ
ላይ የሚነሳው የስራ አጥነት ችግር ነውና በተደጋጋሚ ጊዜ የተሰሩ ኢንዱስትሪ ፓርኮች አሉ። በእነሱም ላይ ውጭ ሀገር አልሚዎች እንዲመጡ ያስፈልጋልና ይሄም ለነሱ የሚጠቅም ነው። አዎ ትልቅ እድል ነው። ከዛ ውጭ እንግዲህ የተነሳው ጥያቄ ምንድነው ወንዴ? በተለይ ደግሞ አሁን የዶላር ጭማሪ ሲታደርግ አገር ውስጥ ያለው ነጋዴ በቁሳቁስ ላይ ጭማሪ ያደርጋል። በተለይ ደግሞ ምንም አይነት ከዶላር ጋር ግንኙነት የሌላቸው ስለዚህ የዚህንስ ጉዳይ እንዴት ያዩታል ተብሎ ነበር እናሳቸው። ይሄ በደንብ ተጠንቶ ጠንከር ያለ አስተያየት ነው የሰጡት። አዎ ጠንከር ያለ ነው። ምክንያቱም እሳቸው ምንድነው እርምጃ እንወስዳለን፣ ምንም በዚህ ላይ አንደራደርም፣ ጣልቃ እንገባለን ነው። ስለዚህ በዚህ አማካኝነት ደግሞ እሳቸው እንዳሉት ምን አይነት መፍትሄ ደግሞ አለም ሲባሉ አለ በጅምላን ያው እናስታውሰዋለን፣ አለ በጅምላን እንደ አማራጭ እንጠቀማለን። በዛ አማካኝነት በድጎማ የሚገቡ እቃዎችን እዛ በማድረግ ማህበረሰቡ በእጁ እንዲደርስ ማድረግ በርካታ በተለይ መሰረታዊ የሚባሉ መሰረታዊ ፍጆታ እቃዎችን ህብረተሰቡ የኑሮ ሁኔታ ላይ የዕለት ተዕለት ኑሮ ላይ ተጽዕኖ ሊፈጥሩ የሚችሉት ነገሮች ዘይት፣ እነዚህ የምንላቸው ነገሮች ናቸው በአብዛኛው እዚህ ላይ የሚታወቁትና ስለዚህ የማረጋጋት ስራውን የገበያውን የማረጋጋት ስራ በዚህ አማካኝነት እንሰራለን። የዶላር ጭማሪውም ተጽዕኖ ሳያደርግብን የፍጆታ ቁሳቁሶቻችን ላይ ሳይፈጠር መቆጣጠር እንችላለን ነው። ሌላው ኮንትሮባንድም አስተዋል። በተለይ የውጭ ምንዛሪዎች የዶላር የጥቁር ገበያ አዲስ አበባ ላይ በተለያዩ ቦታዎች የተመረጡ ቦታዎች በስውር ዶላሮች ይመነዘራሉ። ምን ግልጽ ነው እኮ ይሄ ወንዴ፣ በተለይ ወደ ስቴዲየም አካባቢ ስትሄድ ዶላር ዶላር እያለ ነው የሚጠራህ። አዎ ይጠራል። ስትሄድ ምንዛሬ ፈልገህ ነው ማለት ጠጋ ብሎ ይልሃል፣ ምስክር በማይኖርበት ሁኔታ። ለማንኛውም አሁን የኢትዮጵያ የዶላር የጥቁር ገበያን መቆጣጠር ባልቻለችበት ጊዜ በተለይ ከአዲስ አበባ እስከ ሞቃዲሾ ድረስ በተለይ የሶማሌ ክልልን የኦሮሚያና የሶማሌ ክልልን ተሻግሮ የሚያልፍ የዶላር ጥቁር ገበያ አለ እና ይህንን መቆጣጠር ያልተቻለበት ሁኔታ ባለበት ጊዜ ይሄንን ነገር ማድረጉ የዶላርን ዋጋ ከፍ ማድረጉ ሌላ እነዚህን ሰዎች የማበረታታት ሁኔታ ሊኖር አይችልም የሚለውንም በቀጥታ እነዚህን ሰዎች መቆጣጠር ወይንም በተደጋጋሚ ጊዜ በተለይ በእኛ ቴሌቪዥንም በሌሎች መገናኛ ብዙሃንም ሲገለጽ እንደነበረው ወደ 2-3 እየሰማናቸው የህገወጥ የዶላር ዝውውርን የመቆጣጠር ነገር ወይንም ፖሊስ የተቆጣጠራቸው ሁኔታዎች አሉ። ያንንም አንስተው የገለጹበት መንገድ አለ። ከዛ በተጨማሪ ምንድነው እንግዲህ በተለይ እሳቸው በምክር ቤት አባላት ከቀረቡላቸው ጥያቄዎች ውስጥ በተለይ ግብርናው ምን ይመስላል፣ የአርብቶ አደሮስ ምን ይመስላል? ስለዚህ በቀጣይ ከዛ በፊት ግን በተለይ ትልቅ ትኩረት ተሰጥቶት የነበረው ያው እንደ ሀገር ስጋትም ሊሆን የሚችለው በክልሎች መካከል የነበረ ግጭት አለና የቀረበው ነገር የወሰን ግጭት ነው ወይ፣ በሶማሌ ክልልና በኦሮሚያ ክልል መካከል ያለው ግጭት የወሰን ግጭት ነው ወይ፣ ይህንን ለምን መቆጣጠር አልተቻለም የሚል ሀሳብ ነበረ። እና እዚህ ላይ ጠቅላይ ሚኒስትሩ ይሄ ነገር የወሰን በነገራችን ላይ እነዚህ ሁለት ክልሎች በተደጋጋሚ ጊዜ የወሰን ጥያቄዎች ሲነሱባቸው የነበሩ ሶማሌና ኦሮሚያ ማለት ሶማሌ ክልልና የኢትዮ ሶማሌና የኦሮሚያ ክልል ተደጋጋሚ የወሰን ጥያቄዎች ሲነሱ የነበረበት ጊዜ ነበረ። የህዝብ ውሳኔም የተደረገበት ጊዜ ይታወሳል። እና አሁን ያ ሆኖ በቀጠለበት መንገድ አሁን ችግሩ ተባብሶ እስከ ግጭት ድረስ የደረሰና ደም አፋሳሽ የሆነ ልናየው የማይገባ አይነት ኢትዮጵያ ውስጥ ሊከሰት የማይገባ የትኛውም ዓለም ላይ ሊከሰት የማይገባ አይነት ግጭት ተፈጥሮበት ነበርና ይህ ነገር የወሰን ግጭት ነው ወይ የሚል ጥያቄ ጠይቀው ነበር ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ የሰጡት መልስ ይህ ነገር የወሰን ጥያቄ አልነበረም፣ የወሰን ጥያቄው ከዚህ በፊት መፍትሄ ተሰጥቶት ነበረ። ነገር ግን ይሄ የእሳቸው የተናገሩትን ቃል በቃል ስንደግሞ የኪራይ ሰብሳቢዎች ግጭት ወይንም የፈጠሩት ሁኔታ ነው እና አንደኛውን ያነሱት ነገር የጫት ንግድን የመቆጣጠር ግብግብ ወይንም ፉክክር ነው በሁለቱ ክልሎች መካከል ባሉ የጥቁር ገበያ ዶላርና የጫት ንግድን ለመቆጣጠር ሰፊ ጥረት ይደረጋልና ይህንን ነገር ለመቆጣጠር ግጭቱ ከተፈጠረ በቀላሉ የጫት ዋጋ ይረክሳል። የውጭ ሀገር የሚልኩት ጫት ነውና ወደ ውጭ ሀገር የሚሄደውን ነገር በቀላሉ መቆጣጠር ይቻላል የሚለውን አንድ ያነሳሉ። ሁለተኛው ዶላር ቅድም ስናነሳው ከአዲስ አበባ ተነስቶ የዶላር ጥቁር ገበያ በኦሮሚያና በሶማሌ ክልል አልፎ ነው ወደ ውጭ የሚወጣው። በተለይ የዶላር ጥቁር ገበያ ያልተረጋጉ ሀገራትን በመጠቀም የሚያልፍ ነው። ማርኬት የሚያደርገው በነገራችን ላይ እነዚህ ነው። ስለዚህ ያኛው አካባቢ በተለይ ሶማሌ የኢትዮ ሶማሌ ሳይሆን የሶማሊያን እንደ አንድ መንገድ ያልፋል። ስለዚህ በዚህ መንገድ አልፎ የሚሄድ የዶላር ምንዛሬ
ጥቁር ገበያ አለና ይሄንን ለመቆጣጠር የሚደረግ ጥረት ነው። ያ አካባቢ በተረጋጋበት ሁኔታ በተለይ መንግስት የዶላር ጥቁር ዋጋን የጥቁር ገበያን የመቆጣጠር እንቅስቃሴ በጀመረበትና ትንሽም አይነት እምርታዎች በታዩበት ትንሽ እንቅስቃሴዎች በታዩበት መንግስት ወንጀለኞችን የያዘ ባለበት ሁኔታ በዚህ መንገድ መቀጠል የማይችሉ ኃይሎች አሉና እነዚህ ኃይሎች ይሄ ቦታ ካልተረጋጋ ብቻ ነው ፍላጎታቸው ሊቀጥልላቸው የሚችለው። ስለዚህ ይሄን ነገር ባለማረጋጋት እንዲቀጥል ይፈልጋሉ የሚል ሐሳብን ሰጥቷል። ይወሰን አይደለም የሚለው ነገር ከራ አርገው ተናግሯል። በተለይ ደግሞ የክራሽ ሳቢነት አባዝ ያለባቸው ያንን መስመር መቆጣጠር የፈለጉ ስርዓት አልበኝነት ማስፈን የፈለጉ ናቸው። ግን ደግሞ በማረጋጋቱ ሂደት ደግሞ መወቀስ ያለባቸው ምንም በዛው ረገድ ወቅሰዋል። ለምሳሌ ሰላም አስከባሪ በአግባቡ ሰላም ማስከበር ሲገባው የአካባቢው ሰው ግጭቱ እዛ ደረጃ እንዳይደርስ ማድረግ ሲገባው አንዳንዱ አካል በአጥፊነት ሳይቀር የተሳተፈበት የጸጥታ አካላት መከላከል እየተገባው ስራው መከላከል ሆኖ ሳለ ወደ ግጭቱ አነሳሽ ሆኖ የገቡ የጸጥታ አካላት ይገኛሉ። ሚዲያውንም በተለይ ወደ በኋላ እንመለስበታለን። ሚዲያው ላይ ከፍተኛ ወቀሳን የሰነዘሩት ከዚህ በተጨማሪ ይሄ ጉዳይ ፖለቲካዊ መፍትሄ ያሻዋል። አሁን የማረጋጋቱ ሁኔታ ይቀድማል። ነገር ግን ፖለቲካዊ መፍትሄ የግድ የሚያሻው እንደሆነም በጉ መሰረት መቀጣት አለበት። በተለይ ብዙ ቦታዎች ላይ ሰልፎች ላይ ሲነሱ የነበሩት ጥፋተኞች መቀጣት አለባቸው የሚል ህዝቡ የሰጠው አስተያየት ነበር። በተለይ ኦሮሚያም ላይ የነበረውና ይህንን ጥፋተኞችን የመቅጣቱ ሁኔታ ተጠናክሮ እንደሚቀጥል ጠቅላይ ሚኒስትሩ ማረጋገጫ ሰጥቷል። ነገር ግን መጨረሻው ላይ ፖለቲካዊ መፍትሄም ህብረተሰቡ ይህንን ለመቆጣጠር ይህንን ችግር ለመቆጣጠር ያደረገው ጥረት በተለይ ኦሮሚያ ክልል አባገዳዎች፣ የሃይማኖት አባቶች ሶማሌም ክልል ላይ ያሉት ወጣቶቹም ተመሳሳይ ሶማሌም ኦሮሚያም ክልል ላይ ያሉት በማረጋጋት ሁኔታ የተሳተፉ ስለሆነ ከጠቅላይ ሚኒስትሩ ምስጋና እንዲደርሳቸው ሆኗል ማለት ነው። ሚዲያውን እናንሳው እስኪ። ለነገሩ በቀደም ተከተሉ ብዬ ነበረ፣ ችግር የለውም ብናነሳው። ሚዲያው ላይ የተነሳው ነገር ወንዴ ምንድን ነው? በተለይ ደግሞ የኮሚኒኬሽን መዋቅሩን በአግባቡ ካለማወቅ፣ ከዛ በተረፈ ደግሞ ዩኒቨርሲቲዎች በራሳቸው የጋዜጠኝነትን ጉዳይ በአግባቡ አሰልጥነው ካለማውጣትና በዚህ ኢንዱስትሪ ውስጥ የገቡ ባለሙያዎች አሊያም ደግሞ በውስጡ ያሉ የጋዜጣ ብለው የቴሌቪዥን ብለው በማህበራዊ ሚዲያ በዛ ብቻ የሚፈሰው አካል የግንዛቤ ጉዳይ በጣም አነስተኛ ነው። አውቆት ሳይሆን ምን መሆን ያለበት የሚለውን ሳይሆን እንዲሁ በደፈና እየሰራ እንደሚገኝ ቃል በቃል ሚዲያው ውስጥ ያለው የሰው ኃይል አቅም ደካማ ነው። ስለዚህ ትልልቆቹ ዩኒቨርሲቲዎች በሚዲያ ውስጥ ያለውን የሰው ኃይል የሚያበቁበትና ያጫጭር ስልጠናዎችን የሚሰጡበትን ሁኔታ እያመቻቸን ነው። የመንግስት ኮሚኒኬሽን ሰራተኞችም ቢሆኑ እዚህ ላይ ሚዲያው ጋር ብቻ ሳይሆን የመንግስት ኮሚኒኬሽን ሰራተኞችም ቢሆኑ ግንዛቤያቸው ዝቅተኛ ነው። ስራውን በደንብ አውቀው አይደለም እየሰሩት ያለው። ይሄ ምንድን ነው የሚባለው ሙሉ በሙሉ የመፈረጅ ሁኔታ አይደለም፣ ግን አሁን እኛ የምንመለከተው ሁኔታ አለ። ለሚዲያው አካላት ስልጣኔ መሰጠት አለበት፣ ትክክል ነው፣ የሚያስፈልግ ነው። በሰሞኑ በተነሱ ግጭቶችም ላይ የማባባስ አዝማሚያን የሚያሳዩ ዜናዎችን እኛም ተደጋጋሚ ጊዜ ተመልክተናል። ከዛ በተጨማሪ ሚዲያዎች ላይ ከግጭቱ ሌላም እንደዚሁ የተለያዩ ካርታዎችን የመጠቀም ሁኔታ፣ ህጋዊ ያልሆኑ ካርታዎችን የመጠቀም ሁኔታ አለ። ይህም ህብረተሰቡን በጣም ያስቆጣ ነበረ። እንደዚህ አይነት ሁኔታዎች እየተነሱ ባለበት ሀገር ላይ የሚዲያ ውስጥ ያለው የሰው ኃይል አቅም ብቁ ነው ብሎ በድፍረት መናገር እንደ ጠቅላይ ሚኒስትር አያስፈልግም በነገራችን ላይ። ስለዚህ ወደ መፍትሄው ነው መዞር ያለባቸው። ጠቅላይ ሚኒስትሩ ያደረጉት ይህንን ነው። ስለዚህ ሚዲያ ውስጥ ያለውን የሰው ኃይል ሚዲያን መገንባት በነገራችን ላይ ሀገርን መገንባት ማለት ነው። ቀስ በቀስ ነው በነገራችን ላይ በአንድ ጀንበር ይመጣ አይደለም። የፈረሰ ሚዲያም ሀገርን የሚያፈርስበት ሁኔታ ሩዋንዳ ላይ የቅርብ ጊዜ ትውስታ ነው። ሊጠፋም የማይችል መጥፎ ትውስታ ነው። እና እንደዚህ አይነት ብሔርን ከብሔር ሊያጋጩ የሚችሉ ዘገባዎችን በተለይ በኦሮሚያና በኢትዮ ሶማሌ ክልል በነበረው ግጭት፣ ከዛ በተጨማሪ ኦሮሚያ ላይ በነበረው በቅርብ ጊዜ በነበረው ግርግርም የብሔር ግጭት የማስመሰል ዘገባዎች በተደጋጋሚ ጊዜ ተመልክተናል። እና ይህም ነገር ሀገርን ወደማይመለስ ሚዲያ ጥንቃቄ የሚያሻው ነው። ሁለት ሰይፍ ነው ነው እንግዲህ ሙያውም አይገልጸውም። በነገራችን ላይ በጣም ጥንቃቄን ይፈልጋል። የኢትዮጵያ የብሮድካስት አዋጅም ይህንን ነገር በጥብቅ ብሔርን ያሳስባል። እንዲሁም እዚህ ላይ ደግሞ ምንድን ነው የሚለው በተለይ የሚዲያን ጉዳይ የመንግስት ተቋማት ያለ አድሎ ለሁሉ ሚዲያዎች መረጃ የሚሰጡበት ሁኔታ እንፈጥራለን ብሏል። በነገራችን ላይ መረጃ በመስጠትና በማቀበል ረገድ
የመንግስት መስሪያ ቤቶች የግል መስሪያ ቤቶች ምትሉ አረሚያ ኢትዮጵያ ውስጥ በጣም ለመረጃ ስታነፈን የምትቸገርበት ሁኔታ አለ እና እሳቸውም ጠንከር አድርገውታል። እኛ ባህር ዳር ላይ ስለሆነ ቦታችን አሁን የአዲስ አበባ ቅርንጫፍም ስላለ እንደዚህ አይነት ነገሮችን በቅርብ ነው የገባንባቸውና እንደ አይነት አጋጣሚዎች ሲፈጠሩ መመልከት የምንችልበት ሁኔታ የቅርብ ጊዜ ነው በነገራችን ላይና ምን ይገጥማሉ መሰለ አዲስ አበባ ላይ በተለይ ሚዲያ የመምረጥ ለምሳሌ አንድን ሚዲያ የመጥላት አንድን ሚዲያ የመምረጥ በነገራችን ላይ አንድን ሚዲያ ለይቶ ደንበኛ ማድረግ ትክክል አይደለም። በሚዲያ ምህዳር ውስጥ ብሮድካስት አዋጅም ሁሉን በኩል ታስተናግዳለህ። ምክንያቱም ሁሉም ተደራሽ ህብረተሰቡ ነው። አንድን ሚዲያ መርጠህ ተደራሽ ማድረግ መቻል ማለት ተደራሽ የምታደርገው ያንን ሚዲያ የሚመርጠውን ህዝብ ነው ማለት ነው። ስለዚህ ለሚዲያዎች እኩል የሆነ ቦታ ሰጥቶ ምህዳሩን ክፍት አድርጎ መስራት ያስፈልጋልና በተለይ ለሚዲያዎች በተደጋጋሚ ጊዜ እንደተገለጸው ሚዲያ ላይ ተጽዕኖ የሚያሳድሩ አመራሮች ኢቢሲ ላይ በተለይ ነበሩ። እነዚህን ጠቅላይ ሚኒስትሩ ባለፈውን ባደረጉት ንግግር ላይ ጠንከር አድርገው ተናግረዋል መቆም እንዳለበት። ከዚህ በተጨማሪ ደግሞ የሚዲያ የመምረጥ ሁኔታ መቅረት አለበት፣ እኩል መረጃ ለሁሉም ሚዲያዎች መሰጠት ይኖርበታል የሚለው አጽንኦት ጉዳዩ የሚመለከተው አካል ምንጊዜም ለተጠየቀው በምክንያታዊነት መረጃው ማቅረብ ይገባዋል ነው። ህገ መንግስቱም ላይ በግልጽ ተቀምጧል። በነገራችን ላይ ተጠያቂነትና ግልጸኝነት የሚለው ትራንስፓረንሲና አካውንታቢሊቲ የሚለው ሚዲያ ላይ ሲመጣ ትልቅ መብት ይሆናል። ይህንን ነገር እንደ መጣስ ነው የሚቆጠረው። ይህንን አለማድረግ ማለት ህገ መንግስቱን መጣስ ነው ነው ተከከለ ትረጥረ ይለው። ከዛ ውጭ እንግዲህ ከሰሞኑ ተነሱ ግጭቶችና አለመረጋጋቶች የተጠየቀው ነበር። እናሳቸው ለግጭቱ እና አለመረጋጋት ዋናው መንስኤ ተሳሳተ አመለካከትና አስተሳሰብ ነው ብለው ነበር። ምክንያቱም ፖለቲካዊ ምንጭ አለው። ለምሳሌ በቅርቡ የተከሰተውን ሶማሊያን ቅድም እንደተመለከት ነው። እና ከዚህም አንጻር የሚዲያዎች ጉዳይ በጥንቃቄ መዘገብ ለምሳሌ አሁን እንግዲህ ሲኤንኤን ላይ ሆነ እንግዲህ አሜሪካ ላይ ተቀምጠ የምትለቀው አይነት ዘገባ እና አፍሪካ ላይ ተቀምጠ የምትለቀው አይነት ዘገባ የማህበረሰቡ ንቃተ ህሊና በዛ ልክ የተለያየ ነው። ስለዚህ የሚገባውን ለሚገባው የሚዲያ ፍልስፍናውም የተለየ ነው። እነዛ ሀገራት ላይ እና ሶስተኛው ዓለም ላይ በምንለው ዓለም ላይ የሚዲያ የህብረተሰቡ ንቃተ ህሊና ተመሳሳይ እንኳን ቢሆን የሚዲያ ወይ የመገናኛ ብዙሃን ፍልስፍናው ግን የተለየ ነው እኛ ሀገር ላይም እነሱም ላይ። ስለዚህ ሁለት ነገሮችን ማሰብ ያስፈልጋል። ፍልስፍናችን የሚዲያ ፍልስፍናው የቱ ጋ ነው? ሌላው ደግሞ የህብረተሰባችን ንቃተ ህሊና ህብረተሰባችን የሚፈልገው ምንድን ነው ቅድሚያ የሚለውን ነገርም መስጠት ያስፈልጋል። በተለይ ደግሞ እንደ ኢትዮጵያ ባሉ ብዝሃነት ባለባቸው ሀገራት፣ በጣም ብዙ ብሔሮች ብሔረሰቦችና ህዝቦች በሚኖሩባቸው ሀገራት ትንሽ የሚዲያ ስህተት ትልቅ ችግርን በሚፈጥርበት ሀገር አንዳንዴ ሚዲያው ተሳሳተ ብሎ ወይም ይቅርታ ጠይቆ ማለፍ ብቻ ዋስትና በማይሆንበት ሀገር ላይ እንደዚህ አይነት ችግሮች ሲፈጠሩ መንግስትም ጣልቃ መግባት ይኖርበታል። ስለዚህ በዛ መንገድ ማረጉት ልቁ ነገር ነው። ያው ሚዲያው ገና እያደገ ያለ ሀገር ስለሆነ ጣልቃ ገብነቱ በተመጠነ መንገድ መሆን ወይንም ሐሳቡ በጥንቃቄ መታየት ያለበት ይሆናል። ህጉን በተከተለ መሆን አለበት። አዎ የአንድ ሚዲያ ሲቋቋም ፍልስፍናው ለሚኖርበት ማህበረሰብ ያደላል። ስለዚህ በዛ አማካኝነት ያ ማለት ኢትዮጵያ ውስጥ ከሆነ የተቋቋመ ለኢትዮጵያ ነው የሚያደላው ማለት ነው። ስለዚህ ኢትዮጵያ ውስጥ ያለ ደግሞ ማህበረሰቧ ነው፣ ለዛ ማህበረሰብ መጨነቅ ያስፈልጋል ከሚል ነው። ከዛ ውጭ ላይ የተነሱ ጥያቄዎች ነበሩ። ጥያቄ ነበረ። እዚህ በላይ ጉዳት ይደርስ ነበር፣ ፈጥኖ ደርሷል የሚል ምላሽ የሰጡ መከላከያ ሰራዊቱን ህዝባዊ ባህሪ ያደነቁበት መንገድ አለ ጠቅላይ ሚኒስትሩ የሚጠበቅበትን አድርጓል ብሎ ታድጓል የሚለው ሀሳብ ነው። ሌላው መነሳት ካለበት ትልቁ ነገር እዚህ ጋር የተፈናቀሉ በግጭቱ የተፈናቀሉ ወገኖች እና እነዚህ የተፈናቀሉ
አለበት የሚለውን መንግስት ማሰብ አለበት የሚል ጥያቄ ተነስተዋል። ትክክል ነው። የተፈናቀሉ ወገኖችን በተመለከተ ባሉበት አካባቢ እንዲቆዩ ግጭቱ እስኪረጋጋ ከዛ በኋላ ወደ ቀያቸው በተረጋጋ መንገድ እንዲመለሱ በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሚመራ ግብረ ኃይል ስራዎችን እያከናወነ ይገኛል። ስለዚህ በተረጋጉበት ሁኔታ የተፈናቀሉ ወገኖች ወደ ቀያቸው የሚመለሱበትን መንገድ መንግስት ያበረታታል እንደሚሰራ ነው። በዚህ ላይ የሃይማኖት አባቶች፣ ወጣቶች፣ መምህራን የሰሩት ስራ ትልቅ ነው የሚል ማበረታታቸው ሰጥቷል። እንግዲህ የቀሩት በተለይ ደግሞ ግብርናን፣ ከዛ የኤችአይቪ ስርጭት፣ የትራፊክ አደጋ የመሳሰሉትን ጥያቄ ተነስቶላቸው ነበረ። እንደየመጣጣቸው በጥንቃቄ ሊሰሩ እንደሚገባ እና እንግዲህ ህዝብም መንግስትም ከጎናቸው ሊሆን እንደሚገባ ነው የገለጹት። እሳቸው በተለይ ግብርናው 60% ኢኮኖሚውን የተሸከመ ምሰሶ ነው። ስለዚህ ግብርና ላይ የሚሰራ ስህተት ኢኮኖሚን ወደ አልሆነ አቅጣጫ ይወስዳል። ግብርና ላይ የሚሰራ ስራ ደግሞ ኢኮኖሚን የማሳደግ ስለዚህ ግብርናው ላይ በጥንቃቄ መስራት ይኖርብናል። የግብርና በተለይ በቴክኖሎጂው ዘርፍ፣ በግብዓት አጠቃቀሙ ዘርፍ አርሶ አደሩን የማዘመን ሁኔታ፣ በተለይ ደግሞ የግብርና ቴክኖሎጂዎችን ማሳደግ ሜካናይዜሽን የምንላቸውን ነገሮች ወደ መጠቀም መሄድ ይኖርበታል። አሁንም ከባህላዊ የአስተራረስ ስርዓት መውጣት ያልተቻለበት ጊዜ ስለሆነ ይህ ከዚህ መውጣት ያስፈልጋል የሚል ግብርናው ሊሻሻል ይገባል የሚል ሀሳብ ሰጥቷል ጠቅላይ ሚኒስትሩ። እንግዲህ በተለይ ተመልካቾች ሙሉ መረጃውን ደግሞ እኛ የያዝነውን ጽሁፍ አማራ ብዙሃን መገናኛ ድርጅት ድረገጽ ላይ ብትገቡ www.mm.jv.tt ሙሉ ማግኘት ይችላላችሁ። አብራችሁ ስለነበራችሁ ከልብ ነው የምናመሰግነው። መሰረት አስማረና ወንዳጥር መኮንን ደግሞ አብራችሁ ቆይታ አድርገናል። ሳምንት በዚህ ሰዓት በተለየ ርዕሰ ጉዳይ እስክንገናኝ መልካም ሳምንት።